ሰላም ሰላም ተናስተልን ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ይድረስ ብያለሁ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ በዛብነኝ ሰላማችሁ ብዝት ይበል በዛሬው አዲስ ቪዲዮአችን እንግዲህ በጣም ቆንጆ ሐሳብ እንወያያለን በተለይም ደግሞ የምትወዳትን ሴት ካጠገብህ እንዳትርቅ ወይም ደግሞ ካንተ ውጭ እንዳታስብ የምታደርግባቸው መንገዶች አሉ እነዚህን እንነጋገራለን ይህን ልል የወደድኩት እንግዲህ ምንድነው ከሰሞኑ ኮመንት ላይ ጽፋችሁልኛል በተለይም ደግሞ እኔ ወዳታለሁ ነገር ግን እሷ ልትወደኝ አልቻለችም የሚል ሐሳብ አንስታችኋል ይህንን ኮመንት ስለጻፋችሁልኝ እስኪ ለወንዶችም አንዳንዴ ስራልን የሚል ነገር አንስታችኋል በነገራችሁ ላይ ብዙ ሰዎች እንወዳቸዋለን ነገር ግን እነሱ እንዲወዱን ማድረግ ይከብደናል ይህንን ደግሞ ማናደርገው ለምንድነው መረዳት ስላልቻልን ነው ስለዚህ በጣም ቆንጆ ቆንጆ ሐሳቦችን እናነሳለን አዳዲስ ተመልካቾች እየመጣችሁ ነው ቻናላችን ሰብስክራይብ አድርጉ በተለይ ደግሞ ኢትዮጵያ ውስጥ ያላችሁ ተመልካቾች በጣም በስታችኋል ከፍተኛውን ፐርሰንት ያዛችሁት እናንተ ናችሁ ጂሜል አካውንት እንዲኖራችሁ ማድረግና ቻናሌን ሰብስክራይብ ብታደርጉ መረጃዎችን ከወደዳችኋቸው እኔንም ማገስት ትችላላችሁ በሰብስክራይብ እንዲሁም ደግሞ ለሌሎች እንዲደርስ ሼር ማድረግ ትችላላችሁ ከዛ በተጨማሪ ሰብስክራይብ ባደረጋችሁ ቁጥር ሁሌም እንሰራቸው ቪዲዮዎች እናንተ ጋር ይመጣሉ አብራችሁ እንድትሆኑ በአክብሮት ጋብዣችኋለሁ በነገራችሁ ለነን ሐሳብ ሳነሳ ሴቶችን አማክሬ ነበር በጣም የሚወዳችሁ ሰው አጠገባችሁ ይያል እንደሚወዳችሁ የነገራችሁ ያወቃችሁ ግን ለምንድነው ከነሱ ጋር መለያየት የምትፈልጉት ወይም ልትሸሹ ልትርቁ የምትችሉት የሚሉ ጥያቄዎችን አንስቼላችሁ ነበርና ካስቀመጧቸው ምክንያቶች መካከል እንግዲህ በጣም አሳማኝ ናቸው ያልኩትን ይጀላችሁ መጥቻለሁ በጣም ወሳኝ ወሳኝ ነጥቦችን አንስተዋል ከዚህ በተጨማሪ ደግሞ ሴቶች እንድናደርግላቸው የሚፈልጓቸው ነገሮችም ሰጥተውኛል በጣም ቆንጆ ሐሳብ ነው ሴቶችም ወንዶችም ይሄንን ነገር ብታውቁት መልካም ነው ለመግባባትና ለመነጋገር እንዲሁም ደግሞ የምትወዱት ሰው ካጠገባችሁ እንዳይርቅ ለማድረግ ይጠቅማችኋል ማለት ነው ወደ መረጃው እንሄዳለን አብራችሁን ቆዩ ተመልሻለሁ ውድ ተመልካቾቼ የዛሬው ቪዲዮ እንግዲህ ትኩረቱን የሚያደርገው የምትወዳት ልጅ አንተን መልስ አንድትወድህ ማድረግ የምትችልባቸው መንገዶች ወይም ደግሞ ካንተ ፍቅር እንዲዛት ካንተ መራቅ እንዳትችል የምታደርግባቸው መንገዶችን ነው መነግራችሁ በዚያው አጋጣሚ እንግዲህ የምትወዳት ከሆነ ባንተ በኩል ምን አይነት ነገሮችን በደንብ ማወቅ አለብህ የሚለውን አነሳለሁ አብራችሁ እንድትቆዩ ጋብዣችኋለሁ የመጀመሪያው ነጥብ የሚሆነው እንግዲህ የፍቅር ቃላቶችን ማወቅ ነው በተለይ የሷን የፍቅር ቃላቶች ልታውቅ ይገባል እነሱን ማወቅ መቻል አለብህ አንድ መጽሐፍ አለ ውጮች በዚህ ጉዳይ ላይ ብዙ ጊዜ ሪኮመንድ የሚያደርጉት ዘ 5 ላቭ ላንጉጅስ የሚል መጽሐፍ አለና ጋሪ ቻርመን የሚባል ሰው ነው የጻፈው ብዙ የውጭ የሪሌሽንሺፕ ባለሙያዎች ይሄንን ሐሳብ ነው ሪኮመንድ የሚያደርጉት በዚህም እንግዲህ በጣም በርካታ ሴቶች ድንቅ መጽሐፍ እንደሆነ ተናግረውለታል ምንድነው በዚህ መጽሐፍ ውስጥ ያለው ሐሳብ ሴት ልጅ እንዴት ፍቅር መቀበል እንደምትችልና እንዴት ፍቅር መስጠት እንደምትችል የሚያሳዩ መንገዶችን እዛ ጋር አስቀምጧል የምትችልባቸውን መንገዶች አስቀምጧል ስለዚህ ሁሉም ሰው የተለያየ እንደሆነ ይታወቃል ቢያንስ ግን እያንዳንዳችሁ የፍቅረኛችሁን የፍቅር ቃላት ማወቅ መቻል አለባችሁ የፍቅር ቃላት ሲባሉ እንግዲህ ፍላጎቷን የምትገልጽበት የሆነ ነገር ማድረግ ስትፈልግ የምታሳያቸው ምልክቶች ሳይኖች ወይም ደግሞ የምትናገራቸው ነገሮች ወይም የምትሰጥ ጥቆማዎች ናቸው ወንዶች እነዚህን በመረዳት ደረጃ በጣም ደካሞች ነን ቀጥታ ካልመጣልን በስተቀር ላይገባን ይችላል ስለዚህ የሷን የፍቅር ቃላት ካወቅ ይቺ ልጅ አስደስታታል ወይም ማስደሰት ትችላለህ ማለት ነው ይህንን ካደረክ ደግሞ እሷ በፍጹም ካንተ ልትርቅ አትችልም ወይም አንተ ላይ ያላት ፍቅር ከፍተኛ ይሆናል ማለት ነው ስለዚህ ይሄ የመጀመሪያው ነጥብ ነው የፍቅር ቃላቶቿን ወቅ ለምሳሌ ካንተ ጋር ማሳለፍ ስትፈልግ ምን እንደምትል ካንተ ጋር መተኛት ስትፈልግ ምን አይነት ነገሮችን እንደምታደርግ ጥቆማዎችን እንደምትሰጥ ይህንን ማወቅ መቻል አለብህ ቀጥታ ምንም አይነት ሐሳቦችን ልታነሳለህ ስለማትችል የፍቅር ቃላቶችን ማወቅ ግዴታ ነው ሁለተኛው ወሳኝ ነጥብ ደግሞ እምነቷን ማግኘት መቻል አለብህ እምነቷን ማግኘት ማለት እንግዲህ በአንተ ላይ ያላትን እምነት ማረጋገጥ መቻል አለብህ ያ ማለት እንግዲህ ሴት ልጅ ብዙ ጊዜ አይታችሁ ከሆነ የዋሸንበትን አጋጣሚ ወይም ያጭበረብረኛል ብላ የምታስብበትን አጋጣሚዎች የምንፈጥርላት ከሆነ በጣም ከፍተኛ የሆነ ስጋት ይኖርባታል ሰላም ላይ ኖራት ይችላል በአንተ እምነት ከሌላት ደግሞ ካንተ ጋር ለመቀጠል ሊከብዳት ይችላል ስለዚህ በቻልከው መጠን አንተ
በሷ በኩል እምነት እንድትጠልብህ ማድረግ መቻል አለብህ። ቁርጠኝነትን አሳይተህ ለሷ ያለህን ፍቅር አሳይተህ ወይም ደግሞ እንደዚህ አላስፈላጊ በሆኑ ነገሮች ውስጥ ባለመታየት የትም ብትሆን በምንም ሁኔታ ውስጥ ብትሆን እንድታምንህ ማድረግ መቻል አለብህ። እነዚህ ደግሞ ብዙ ስራዎች የሚጠይቁ ናቸውና እነዚህን በቀላሉ ማሳየት መቻል አለብህ። በተለይ ግልጽ በመሆንና በቀላሉ የምትረዳ አይነት ሰው በቀላሉ ልትገነዘብ ልታውቀህ የምትችል አይነት ሰው መሆን መቻል አለብህ። በአንተ ላይ እምነት እንዲኖራት አድርግ። ይህንን ካደረግ እቺ ሴት በፍጹም ሌላ ልታያት አትችልም ወይም ደግሞ አንተን ፍራቻ የወደፊቱን ነገር ፍራቻ ትታ ልትሄድ አትችልም። ከወደድካት እነዚህ ነገሮች አሳያት። ሶስተኛው ነጥብ ስንመለከት ደግሞ ፓሽኔብል መሆን መቻል አለባችሁ። በተለይ ደግሞ ይሄ በምንድን ነው የሚገለጸው? በአካል ሳይሆን በስሜት ደረጃ ብንለው ይቀላል መሰለኝ። ብዙ ጊዜ ወንዶች ማናደርጋቸው ማናስተውላቸው እኛ ከጉልበት ጋር ከኃይል ጋር በተገናኘ ልናይ እንችላለን። ነገር ግን እነሱ የሚረዱት የሚወዱት ነገር ምንድን ነው ስትሉ፣ ለምሳሌ ጸጉሯን መነካካት፣ እጆቿን መጨበጥ፣ ማቀፍ፣ ግንባሯን መሳብ፣ ስትገናኙ አብራችሁ ስትሆኑ ጀርባዋን ማሻሸት፣ እንደዚህ በጣም ኢንቲሜት የሆነ የተቀራረበ አይነት ስሜት ያለበት ነገር ማየት መቻል አለባት። ቆንጆ መሆኗን መንገር፣ እንደምትወዳት መንገር፣ እነዚህ ነገሮች በጣም እነሱን ያስደስታቸዋል። በደንብ ከሚፈልጉት ከኛ ከሚፈልጉት ነገር ይሄ በጣም ወሳኙ ነጥብ ነው። ስትነሳ፣ ስታገኛት፣ ከጎን ስትሆን፣ ግንባሯን ስትስም፣ ጸጉሯን ስታሻሽ፣ እነዚህ ጥቃቅን የሚመስሉ ነገሮች ትልቅ ዋጋ አላቸው ለነሱና ፊዚካሊ ብቻ አይደለም እነሱን ልናሳምናቸው የምንችለው። ስለዚህ በዚህ በልኩ መታየት መቻል አለብህ። ይሄን ካንተ ማየት ከቻለች እሷ ካንተ ውጪ በፍጹም ሌላ ልታስብ አትችልም። ስለዚህ የምትወዳት ከሆነ እንድትሷ መልሳ እንድትወድ ማድረግ የምትችልባቸው መንገዶች እነዚህ ዋና ዋናዎቹ ናቸው ማለት ነው። አራተኛውን ስንመለከት ደግሞ የአእምሮ መነቃቃት እንዲኖር አድርግ በእሷ በኩል። ይህንን የምታደርገው እንግዲህ እሷን በማውራት የምትወዳቸውን ነገሮች በማንሳት በእነሱ ዙሪያ በመወያየት በተለይ በጋራ የምትወዷቸው ነገሮች ካሉ እነሱን በማድረግ እነሱ ነገሮች አሁን ብዙ ጊዜ አይታችሁ ከሆነ ስጦታ መስጠት ምናምን በጣም እንደ ትልቅ ኢሹ ይነሳል። ስለዚህ እነዚህ ነገሮች በማድረግ አእምሮዋ እንዲነቃቃ ባንተ ያላት ነገር ሁሉ ደስተኛ እንዲያረጋት የምትወዳቸውን ነገሮች በማንሳት በጋራ የምትወዷቸውን ነገሮች አብራችሁ በማሳለፍ በእሱ ዙሪያ ትኩረት በማድረግ ልክ የስጦታ የመስጠት ያክል ፍላጎቶችን የሚያውቅ የእሷን ፍላጎት የመጠበቅ የመከታተል አይነት ስሜት ከአንተ በኩል ማየት መቻል አለባት። ቀላል የሚመስሉ ግን ትልቅ ዋጋ ያላቸው ነገሮች ናቸው። ሌላው አምስተኛው ነገር ደግሞ መናገር አለብህ። ብዙ ጊዜ ይህንን ነው እኛ ጋር ማወቅ የሚፈልጉት። ብዙ ጊዜ ወጥተን ስንገባ ስለምንሰራቸው ስራዎች፣ ስለ ኮሚኒኬት ስላደረግናቸው ሰዎች ብዙም አይደለንም፣ እኛ ግልጽ አይደለንም። መናገር እነሱ ከኛ ብዙ መስማት ይፈልጋሉ። ስለዚህ ምና ስለምታነሳቸው ስለምታወራው ነገር መፍራት የለብህም። እያንዳንዷን ነገሮች በተለይ ከእሷ ጋር ብታወራ መልካም ነው። ሀሳብህን ብትነግራት፣ ፍላጎትህንም ብትነግራት እና እንድታወራት የምትፈልጋቸው ነገሮች አሉ። እዚህ ላይ ምንም ድብቅ ማድረግ መሆን የለብንም፣ ወይም ይህም ባነሳው ይህም ብላችሁ መቸገር የለባችሁም። ስለዚህ ብዙ ጊዜ ሀሳባችን፣ ፍላጎታችን መግለጽ፣ ስለ እሷ ያለንን ስሜት በመግለጽ ይህን የመናገር ነገራችንን ማወቅ ይፈልጋሉ። ሌላው ስድስተኛው ነጥብ ደግሞ ከሌሎች በተሻለ መሆን መቻል አለብህ ለሷ። በተለይ ደግሞ በመደወል ስለ ወደፊት ምን እንደምትፈልግ በማውራት እሷን በማግኘት ፕሮግራም ከእሷ ጋር በመያዝ ከእሷ ጋር በማሳለፍ የወደፊት እቅድ ውስጥ እሷን በማካተት እሷ በዚህ ውስጥ መካተቷን ማየቷ በራሷ በተለይ ደግሞ ከአንተ ጋር ባላት ጉዳይ በደንብ እንድትነቃቃና አንተ የወደፊት የእሷ ስለመሆንህ እንድታምንና እንድትዘጋጅ እንድታስብ ያደርጋታል። ስለዚህ ከሌሎች የተሻለ የምትሆንባቸው መንገዶች እነዚህ ናቸው። ከሁሉም በተለየ ሰዎች ሊደውሉ ሊያገኙት ይችላሉ። አንተ ከነሱ በተሻለ መሆን መቻል አለብህ። በመደወል በማግኘት ስለወደፊት በማውራት እቅድ ውስጥ በማካተት ስለዚህ እሷ በአእምሮ እንድትዘጋጅና የወደፊቴ ነው ብላ እንድታምን ያደርጋታል ማለት ነው። ይሄ ስድስተኛው ነጥብ በጣም ወሳኝ ነው። ሰባተኛውና ወሳኙ ነጥብ ደግሞ ተጫዋች መሆን የለብህም። ጨዋታ ምንለው እንግዲህ ምንድን ነው ይሄ ወይም ጉራ ነው ምንለው ወይም ቀልድ ነው ምንለው ወይም ውሸት ምንላቸው ነገሮች ይካተቱበታል። ብዙ ጊዜ ያልሆነ ነገሮችን ብለን ሰዎችን በቀላሉ ለማሳመንና እነሱን በቅርበት ለማግኘት የምንፈልግበት መንገድ ብዙ ወንዶች የምንታማበት ነው። የሌለን እንዳለን፣ ያልሆነው እንደሆን፣ ያላደረግነው እንዳደረግን ሆነን ሰዎችን እንቀርባለን። ስለዚህ ራስህን ሁን፣ በራስህ ተማመን። ይህንን ነገር ከመጀመሪያው ጀምራ ማወቅ አለባት። የምትወዳት ከሆነ ይቺ ሴት በዚህ መልኩ ብቻ ነው ከአንተ ጋር ልትሆን የምትችለው።
እውነታውን ካወቀች ብቻ እውነቱን ካላወቀች በራሴ ማተማመን መሆነን ካወቀች ደግሞ እንደምትዋሻት እንደዋሻት ካወቀች ቀድም እንዳነሳውት ነው። ስለዚህ ካንተ ጋር ልትሆን አትችልም የፈለገ ብትወዳት በዚህ ልትይዛት አትችልም ማለት ነው። ሌላው ስምንተኛውና ወሳኝ ነጥብ ደግሞ ታማኝ መሆን መቻል አለብን። ታማኝ ስትሆኑ ምንም አይነት ነገር መደበቅ የለባችሁም። በተለይ ስልኮቻችን ጋር በተያያዘ ብዙ ሐሳቦች እነሳሉ። እነማን እንደወራችሁ ቀልያዩ ይችላሉ። ቴሌግራማችሁን፣ ቫይበራችሁን፣ ፌስቡክ አካውንታችሁን እነሱ በፈለጉት ሰዓት አክሰስ ቢያረጉት ምንም ግድ እንደሌላችሁ ናችሁ ማሳየት መቻል አለባችሁ። ያ ማለት የተሳሳተ ነገር እንደሌለና አንተ የሷና የሷ ብቻ እንደሆንክ እንድታረጋግጥ ማድረግ መቻል ማለት ነው። ፓስወርድ ፓተርን ምናምን ነገሮችን ወይም በድብቅ ሰዎችን ውጭ ወተን ማውራት እንደዚህ አይነት ነገሮች ከቤት ውጭ ምናረጋቸው ስልኮች ሲደውል ወተን ምናወራው እንደዚህ አይነት ነገሮች መኖር የለባቸው። ባገኘች ሰዓት ስልክን ከፍታ የፈለገችውን ብታይ ምንም አይነት ችግር ማይፈጥር አይነት ታማኝ ሰው መሆን መቻል አለብህ ማለት ነው። ስለዚህ እነዚህ ነገሮች ካደረክ የምትወዳት ከሆነ እሷ መልሳ እንድትወድ ማድረግ ትችላለህ ማለት ነው። ከዛ ውጭ ግን እነዚህ ነገሮች ወደሚያደርግላት ወይም እነዚህን በተሻለ ወደምታይበት አካባቢ ልትሆን ትችላለች ልትሄድ ትችላለች ማለት ነው። ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ በጣም አጭርና ወሳኝ ነጥቦች እነዚህን ይመስላሉ። አዳዲስ ተመልካቾች እየመጣችሁ ነው፣ ቻናላችን ሰብስክራይብ አድርጉ። በተለይ ደግሞ ኢትዮጵያ ውስጥ ያላችሁ ተመልካቾች በጣም በስታችኋል። ከፍተኛውን ፐርሰንት ያዛችሁት እናንተ ናችሁ። ጂሜል አካውንት እንዲኖራችሁ ማድረግና ቻናሌን ሰብስክራይብ ብታደርጉ መረጃዎችን ከወደዳችኋቸው እኔንም ማገዝ ትችላላችሁ በሰብስክራይብ፣ እንዲሁም ደግሞ ለሌሎች እንዲደርስ ሼር ማድረግ ትችላላችሁ። ከዛ በተጨማሪ ሰብስክራይብ ባደረጋችሁ ቁጥር ሁሌ የምንሰራቸው ቪዲዮዎች እናንተ ጋር ይመጣሉ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።